የኔ ቃናት ይላል። ዛሬን ቀይረዋለን። ጓደኛዋ ነኝ ጓደኛዋ ወዳታል ወንዶች ይወዳታል ቀናለ ወንዶች ይወዳታል ትቀናለ ጸጉሯን አስቆረጥኳት። ኦኬ ረጅም ነበር። የቱ ጋር ነው አሁን አንተ የተቀመጥከው? ምን ዋላይ ነው የተቀመጥከው? ጸጉሯ ላይ ጸጉሯ ላይ ልቧ ላይ እ እግሯ ላይ እግሯ ላይ ጸጉሯ ላይ ይደኛ አለ። እግሯ ላይ ነው ያለው ወንዳ ጠገቡ ወንዶች ያፈቅሯታል። ኦኬ ማን አንተ? ሴት ጓደኛ ስም የለህም? ቃል ቃል በስንት ብር ነው ግን የተደገማችሁት? 150 ብር። 150 በ150 ያስካል። ኦኬ ሰዓት አልቋል አሁን። 1 2 3 ፍሪ ፊኒሽ አለቀ። ሃሌሉያ ማይቲ ኔም ኦፍ ጂሰስ በኢየሱስ ስም ሰይ ነጻ አሜን። ማን ነው ስምሽ? እቴ ኤፍራታ። ኤፍራታ ከየት ሀገር መጣሽ? ከድሬዳዋ። ማን ነው ይዞሽ የመጣው? አዲስ አበባ ነበር ጓደኛዬ ነኝ ብላኝ የመጣው። ከማን ጋር አሁን የመጣችሁት? አጎቴ ሚስት ጋር። ነይ እስቲ አጎቷ ሚስት። እቴ ነይ እስቲ። ደህና ነሽ? የእሷ አጎት ሚስት ነሽ አንቺ? አሀ የት ነው የምትኖሪው? እኔ ደብረ ዘይት ነው። ደብረ ዘይት። አንቺ ነሽ ዛሬ ይዘሻት የመጣሽው? አዎ። እንዴት አመጣሻት እሷን? እኔ በፊትም እዚህ መጣ ነበር። ኦኬ ዛሬ ምን አስበሽ መጣሽ አንቺ? ማለት እቤት እያለች መንፈሱ ወደቀ። ኦኬ ምን እያለች ያለ? ኦኬ አንቺ እየጸለይሽ ወደቀች። እሺ ስትወርቅ ምንም ማድረግ አልቻልኩም። ዛሬ ፕሮግራም እንዳለ ስላወቅኩኝ እዛ እንሄድ ብያት ይዤ መጣሁ። አሀ በጌታ አይደለችም ከዚህ በፊት አይደለች? አሀ ያንከራታታል በቃ ከአንድ ቦታ አንድ ቦታ አንድ። አዎ አንከራት። የሚገርመው ነገር አሁን ይሄ መንፈስ ባይወጣ እሷን ሴተኛ አዳሪ ነው የሚያረጋት። ወደ አንድ ምድረ በዳ ላይ ወስዶ እዛ ነው መጫወቻ ነው የሚያረጋት። እለዋ ላይ ይሄ ብቻ አይደለም ደግሞ በጓደኛ የተሰራ ድግምት አለ። አንቺ ቃል የምትባል ሴት ታውቂያለሽ? እሷ ናት ያመጣችኝ ወደ አዲስ አበባ። አዲስ አበባ ምን እንስራ አለችሽ? አይ እሷ የሆነ ልጅ ነበረ እሷን አገናኘኝ ላግባት ሲላት ካጎቴ ጋር ደዋውል ነበር ከእሷ ባልባል ሊያገባሽ አንቺን ፈልጎ እና ብዙ ብር በልተዋለች። እኔ ሊያገባ ማለት ነው እኔን ለማግባት ብዙ ብር በልተዋለች እሷ እኔን ለማገናኘት በመሃል ለማገናኘት። እሺ ፎቴን አሳይታው ነው ጥሪያት አላት። እኔ ደግሞ ወደ አዲስ አበባ መጣሁ። ከዛ እና ካፌ እንሂድ ብላ አገናኘችን። ከዛ ልጁ ሆነን ሶስታችን ተገናኘን እና እኔ አልጣመኝም ወደ ቤት ሄዳለሁ አልኳት። ቁጭ ብላ ያለችኝ አልቀመጥም ብያት ተመለሱ። ከዛ ተጣላን። ከልጁ ስልኬን ወሰደ ቴሌግራም ላይ ምናምን ያወራኛል። ከዛ ብሎክ አረኩት። ከዛ ከሱ ጋር መሆን አልችልም ስላ ከሌሊቱ 6 ሰዓት ተነሽ ውጭ ያለችኝ። ማ ልጅቷ ከቤት አባረረች? ከቤቷ አስታባረረኝ። እኔ ደግሞ አጎቴ ጋር ደውዬ ራሴን አጠፋለሁ አልኩት። አሰለው እንደሱማ አይሆንም ብሎ ለሊት 8 ሰዓት መኪና ይዞ መተወሰደ። ወሰደሽ? ስንት ጊዜ ነው ጓደኛ የሆነችው እቺ ልጅቷ? ወደ 10 አመት። እና እኛ ቤት ቁጭ ብላ እኔ ነኝ ያስተማርኳት። እኔ የ10 አመት ጓደኛሽ አንቺ አስተምረሻት ከዛ ከቤት አስወጣችሽ? አዎ እኔ ጥሩ ህይወት ነበር ምኖረው ጅጅጋ ነበረ ኑሮዬ። ስራ በጣም አገኛለሁ ግን ወር አልሰራም። ያስወጣሻል? እወጣለሁ። አሁን ኢየሱስ ክርስቶስ አንቺን ፈቷል። ድግምቱን ከላይሽ ላይ አባሯል። ጌታን ትቀበያለሽ? ትቀበላለሽ። ኢየሱስ የተባረከ ይሁን። አሜን። ክብር ለጌታ ይሁን። እጆችሽን አንሺ። እግዚአብሔር ሆይ በይ። እግዚአብሔር ዛሬ ልጅን ኢየሱስ ክርስቶስን አዳኝ አድርጌ ተቀብያለሁ። ኃጢአትን ዓለምን ስራውን ሁሉ ክጃለሁ። ያንተ ሆኛለሁ። ስሜን በህይወት መዝገብ ጻፍልኝ። አሜን። የእግዚአብሔር ልጅ ሆነሻል። ማን ነው ስምሽ? ኤፍራታ። ኤፍራታ፣ ኤፍራታ እንኳን ደስ አለሽ። አሜን። ኢየሱስ የተባረከ ይሁን። እግዚአብሔር አምላክ እንዲቀባሽ ከዚህ በኋላ ጨለማ አንቺ ላይ እንዳይመጣ ያዛት። ታንክ ዩ ጂሰስ። የለህም መሳይ የለህም መሳይ የለህም መሳይ በምድር በሰማይ
የለህም እኩያ የለህም እኩያ የለህም እኩያ ሃሌሉያ ኤፍራታ አዲስ ህይወት ጀምራለሽ አሜን አሜን ኢየሱስ የተባረከው በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።